ሰላም ፊልም ወዳጆች እንዴት ናችሁልን ለዛሬም በፈረንጆቹ 205 ተሰርቶ ለፊልም ወዳጆች ለእይታ የበቀውን ሆረር የፊልም ዘውግ የያዘውን ሎከስት ደ ኤድስ ፕሌግ የተሰኘውን ምርጥና የወደድ ነው ሙቪ ልናሳያችሁ መተናል እንደምትወዱት ባለሙሉ ተስፋንን ይመቻችሁ ሰናይ ጊዜ ሙቪውም የጀምረው አንድ ነጭ ኬሚካል የጫነ ከባድ መኪናም ከአይድሆ ከተማ በ15 ማይል ርቀት ላይ ወደሚገኝ ሳይሎጅን የምርምር ጣቢያም ሲጓዝ እየተመለከት ነው የምርምር ጣቢያው ላይ ያለው ሰፊ ዝግ ድንኳን ውስጥም ሰብል በቆሎም ተዘርቶ አንበጦች እየተለቀቁበት ተመራማሪዎቹ ጌሪ ወልፍ እና ራስ ስኖም ምደባዙ ተማራማሪዎች እነዚህ አንበጦች ሰብሉን ሳይጎዱ ሰብሉን የሚጎዱ ነፍሳቶችን ግን እንዲመገቡም እየተመራመሩም ነበርና ምርምራቸውም። በስተ ተሳክቶላቸው ለገበሬውም አንበጦቹን ለመሸጥ ሲያስቡ አንበጦቹም ሰብሉ ዙሪያ ያሉትን ነፍሳቶች በጠቅላላ ከተመገቡም በኋላ ሰብሉን ምንም ሳያደርጉ ወደ ማከማቻቸውም እንዲገቡም ይደረጋሉ እነ ጌዲም ስለተሳካላቸው ወይናቸውን ከፍ አድርገው ቢደሰቱም ደስታቸው ግን ብዙም አልቆየም ነበር አንበጦቹ የሚከማቹበት ቦታ ላይ አንድ ወር ሳይዘጋም ቀርቶ ተረስቶም ነበርና እነጌሪም ጌሪም በፍጥነት በሰው ኃይል ለማዘጋት ወደ ቦታው ላይ ሰው ቢልኩም የተላከው ሰው ጋር ግን የአንበጦቹ መንጋም ደርሶበት ሙሉ ወረውት ገለውት ባገኙት መውጫም አድርገው በጠቅላላ ወደ ውጪ የበረሩ የምርምር ጣቢያውን ለቀውም ይወጣሉ። በሌላም ትዕይንት እዛው ጣቢያ አቅራቢያ በሰብል መዝራት የሚተዳደረው ገበሬው ሃንክ ኦደንም ከሚስቱ አጋታ ጋም ሆኖ ልጃቸው ማይክንም ከተዘሩት ሰብሎችም መሃል በቆሎ ይዞ እንዲመጣ አዘውት እነሱም ጋር ለሰብሎቹም ኬሚካል ጸረ ተባይ የሚሸጥላቸው ክሎትም ደርሶ ለሸጠላቸው ጸረ ተባይ ሂሳብ እየተቀበላቸው እነ ሃንክም ሂሳቡ ቢወደድባቸውም አማራጭ አተው እየከፈሉት ክሎትም ገንዘቡን ይዞ ወደ ፍቅረኛው ቪኪም ጋር የኬሚካል ንግዳቸው በጥሩ እየሄደ እንዳለ እየነገራት በደስታም ይተቃቀፋሉ ምርምር ጣቢያም ላይ ራስ ከሌሎች ሰራተኞች ጋር በመሆን በአንበጣ የተበለው ግለሰብ ጋም ደርሰው ተመልክተውት በድንጋጤም ወደ ጌሪም ጋር ምርቶ የተፈጠረውን እየነገረው በአስቸኳይ ነገሩን እናሳውቅ ቢልም ጌሪ ግን አንበጦቹ አይራቡም ሲቀጥል ደግሞ ትንሽ ጊዜ ነው የሚኖሩት ይሞታሉ ስለዚህ ነገሩን በድብቅ እናያዘው እያለ ከደህንነት ይበልጥ ገንዘቡን ያስቀድማል ወደ ነሃንክም ስንመለስ ሃንክም ሀገረ ሰላም ብሎ በትራክተሩ አጨዳ እያደረገ በነበረበት ሰዓት አንድ በሬም ተገሉም ተመልክቶ አጥንቱ ብቻ እንደቀረም ሲያይ ግራ ተጋብቶ በመነጋገሪያውን በኩል ለአጋታም ደውሎ ያየውን እየነገራት ሳለ ራሷ አጋታም ከሰብሎቹ መሃል የልጃቸው ማይክም ሞተርም ማግኝታ ዞርም ስትል የገዛ ልጇ ተገሎ ሬሳው መሬት ወርቆም ተመልክታ በድንጋጤ ለመሸሽም ትሞክራለች ሀንክም ወደ ትራክተሩ ሲመለስ ትራክተሩ በአንበጦች መንጋም ተወሮ ተመልክቶ እሱም ሊያመልጥ ቢሮጥም አንበጦቹ ተከትለውት ወረውትም ይገሉታል በተመሳሳይ እየሸሸች ያለችው አጋታም ጋም ደርሰው እሷንም መሬት ጥለው ገለዋት ሰውነቷንም ይበሏታል። ከቆይታም በኋላ ቦታው ላይ ክሎት ደርሱ ቦታው ባዶ ሲሆንበት ግራ ተጋብቶ ወደ በቆሎ ማሳውም ገብቶ ሲመለከት የሃንክን ሬሳም ተመልክቶ በድንጋጤና በፍጥነት ቦታውን ለቆ ሞጥቶ ወደ ሆስፒታል በማምራት እዛ በእንስሳት ሐኪምነት የምትሰራው ፍቅረኛው ቪኪን አግኝቷት። ያየውን እየነገራት እሷም ብዙ ሰዎች በሬዎቻቸውና ላሞቻቸው እየተገደሉባቸው ሪፖርት እያደረጉ እንዳለም እየነገረችው በአንድ በሬ ውስጥ የሚያገኙትን የሞተ አንበጣም ላይ ሲመራመሩ አንበጦቹ ስጋ በሌታ እንደሆኑም ደርሰውበት ክሎትም ይህ ስራ በፊት እሱ ተቀጥሮ ይሰራበት የነበረው የሳይሎጅን ምርምር ጣቢያ ስራ ሊሆን እንደሚችል ሲናገር እኛም የምርምር ዋና ከሆነው አንዱ ራስ የቪኪ አባት መሆኑንም እንረዳለን በሌላ ትዕይንት ዛው አካባቢ አባትና እናት ልጃቸውን ይዘው ፈታ እያሉ በነበረበት ሰዓት ልጃቸውም መጫወቻ እጀቱን እያበረረ ወደ ዋሻ ውስጥም ሲገባ የአንበጦች መንጋም ተመልክቶ እየጮኸም ሲሮጥ እናቱም ደርሳለት እሱም በድንጋጤ ወደ መኪና ውስጥ አስገብታ ደሞ ባሏል ለማዳም ብትሞክርም አንበጦቹ ደሰውባቸው ይገሏቸዋል ልጃቸው ካይልም በለኔጋጤ መኪናውን ነድቶ ለመሻሽ ሲሞክር ከዛ አፍጋ ተጋጭቶ ራሱንም ይስታል እውነታውም ላይ የደረሰው ክሎትም ወደ ሳይሎጅን ምርምር ጣቢያን በቀጥታ መርቶ ራስንም ሲያፋጣው ራስም ነገሩን ደባብሶ ሊያልፍ እየሞከረ ስህተት ተፈጥሮ እንደሆነም ነግሮት ወዲያው እሱን እንደሸኘ ወደ ጌሪም ጋር ማምርቶ በደጋሚ ይህን ነገር ማሳወቅ እንዳለባቸው ቢነግረውም ጌሪ ግን አንበጦቹ ከሁለት በኋላ ሙሉ ለሙሉ ይሞታሉ ታዲያ እኛም በዚህ ሳቢያ የምርምር ጣቢያችን እንዲዘጋብን አልንፈልግም ስለዚህ መረጃዎቹን እናጠፋፋም እስከ ማለትም ይደርሳል ወዩ ቀጣይ ትዕይንቱ የከተማው ፖሊስ የሆነው አንደርሰንም በመኪናው እየተዘዋዘዋረ ሳለ መኪና ውስጥ ራሱን የሰዓተውን ካይልንም ተመልክቶት የመኪናውን መስታወት ሰብሮም ከዛም አውጥቶ ወደ መኪናው እያስገባው ሳለ የአንበጦቹ መንጋም ደርሰውበት ጥቃት ሊፈጽሙበት ሲቃረቡ አንደርሰንም በፍጥነት ልጁን እንደያዘ ወደ መኪናውን ገብቶም አመልጧቸው ሆስፒታል ላይም ደርሶ ለልጁም እርዳታ እንዲደረግለትም ያደርጋል ይህ ከተሰማ በኋላ በግብርና ላይ የሚመራመረው ኤጀንት ግሬግ የተባለም ግለሰብ ከሌላ ከተማ ወደ አይድሆም ከተማ ሲመጣ እናየዋለን ክሎትም ወደ ፍቅረኛው ቪኪም ተመልሶ ለዚህ ተጠያቂዎቹ አባቱ አራስ ጌሪ እንደሆኑም እየነገራት ከካርታም ላይ አንበጦቹ ጥቃት እያደረሱ ያሉበትን ቦታም ተመልክተው አባትና እናቱ የሞቱበት ካይልጋም ጋም አምርተው የቤተሰቦቹን እሬሳም ሲመለከቱ ልክ እንደ ተገደሉት በሬዎችና ላሞች እንደሆኑም አይተው ይሳቀቃሉ ቪኪም አባትና እናቱ ወደ ሞቱበት ከይልጋም ስታመራ ኮሌት ደግሞ ወደ አንደርሰን ማምርቶ ሊያወረውም የሞከረ የአንደርሰን መኪናም ላይ የተለጠፈ የሞተ አንበጣም አይቶ ያንን በመያዝ ወደ ላብራቶሪ ወስዶ ሲመራመርበት አንድ አስደጋጭ ነገር ላይ ይደርስበታል። አንበጣው ገና ወጣት እንደሆነና አንበጦቹ እየተራቡ መሆኑንም ይደርስበታል ረፍ በደንጋጤ ዜናውን ለቪኪ እየነገራት ወደ ከተማቸው የመጣው ኤጀንት ግሬክንም አግኝተውት እየሆነ ያለውንም አስረድተውት በአፋጣኝ አንበጦቹ እየተራቡ ያሉበትን ቦታ ፈለገው አግኝተው ያንን ማስወገድ እንዳለባቸው ክሎትም ተናግሮ ቦታውን ወደ ማፈላለግም ይገባሉ በስተ መጨረሻ እየተራቡ ያሉበት ቦታ የካሄድ አባትና እናት የተገደሉበት አካባቢ ያለ ዋሻ ውስጥ እንደሆነም ደርሰውበት በፍጥነት የጸለተ ባይኪ እና እሳት የሚተፉ መሳሪያዎችን ታጥቀው ወደ ቦታውም ያመራሉ። ዛም እንደደረሱ ክሎት ለናሙናም እንዲሆነው ከሚራቡት አንበጦች አንዱን ይዞ በጠቅላላ አካባቢው ላይ ጸረ ተባይ ኬሚካሉንም መርጨት ሲጀምሩ አንበጦቹ ጭራሽ ተነቃቅተው ኬሚካሉ ምንም ሳያደርጋቸው ጥቃት ይከፍቱባቸዋል በዚህም ድንጋጤ አከባቢው ላይ ያሉት ሰዎች ግማሾቹ ሲሮጡ ግማሾቹ ደግሞ የያዙትን ኬሚካልና እሳት ቢረጩም በአንበጦቹ ብልጫ ተወስዶባቸው እንዳለ አካባቢ ላይ ያሉት ሰዎች ከክሎት ከቪኪና ግሬግ ውጪ እንዳለም ተገለው እነ ክሎትም በሚገርም ተአምርና እድለኛም ሆነው ይተርፋሉ ብዙም ሳይቆይ ግሬግም ከዋናው አመራር ከበላዩም ተደውሎለት ነገሩ እየተባባሰም ስለመጣ ዓለማችን ላይ ካሉ ለነፍሳት ከባድ ከሚባሉት ኬሚካሎች አንዱ ዩዲ 66 ኬሚካልን እንዲጠቀም ተነግሮት ግሬግሚያንን ለነክሎት ቢነግራቸውም ክሎት ግን ይህ ኬሚካል ለሚቀጥሉት አስር ዓመታት ሌሎች ነፍሳት ያላቸው እንስሳቶችን ሊጎዳ ይችላል ቢልም ቪኪ ግን አማራጭ እንደሌለ ተደርታ ዩዲ 66 ኬሚካል እንዲረጭ ፍቃዷን ሰታ ካልተረጨ በቀጣይ 96 ሰዓታቶች ውስጥ እነዚህ አንበጦች ሙሉ ከተማዋን እንደሚወርሷትም ትናገራለች በተመሳሳይ ሰዓት የአንበጦቹ መንጋም የህፃናት መጫወቻ ፓርክም ላይ ደርሰው በዛ ሰዓት በዛ ቦታ የነበሩት ህፃናትንና አዋቂዎችም ላይ ጥቃት ሲያደርሱና ሲገሏቸው ነክሎትም ይህን ዜና እንደሰሙ በአፋጣኝ እነዚህ አንበጦችን ማረጋጋትና ማስወገድ እንዳለባቸው እየተወያዩ ዩዲ 66 ኬሚካልን ከተጠቀሙ ጉዳት ስላለው ከዛ በትንሹ አነስ ያለውን ዩዲ45 የተባለውን ጸረ ተባይ ለመጠቀም ይወስናሉ ኬሚካሉን ለመርጨት አንበጦቹን ወደ አንድ ቦታም ለማሰባሰብ የእንስሳት እርባታ የሚደረግበት ቦታም ላይ ለመጥራትና ኬሚካሉን ለመርጫትም ያስባሉ ይህ በእንዲ እንዳለ ክሎትም ከዋሻ ውስጥ ያገኘውን ያልተፈለፈለ የአንበጣ ምንቁላል ላይ እየተመራመረ ቪኪም ከግሬጋ ሆና ዩዲ አ5ቱን በሄሊኮፕተር አድርገው ሊረጩ ሲዘገጃጁ ክሎትም ከአንበጣ እንቁላል ላይ አንድ ነገር ይረዳል የሚረጩት ጸረ ተባይ ኬሚካሎቹ አንበጦቹ ሊገሉ ቀርቶ ጭራሽ ኃይል እንደሚሰጣቸውም ተረድቶ በፍጥነት ለነቪጊም እየደዋወለ ወደ እነሱ እያመራ ሊያስቆማቸው ቢሞክርም ሳይሳካለት ቀርቶ በሄሊኮፕተር የመጣው ዩዲ 45 ኬሚካልም አንበጦቹ ላይ ተረርሶቶ እንደታሰበው አንበጦቹን አበረታቷቸው ኃይል ሰጥቷቸው የሄሊኮፕተሩን አብራሪዎች ላይ ጥቃትም አድርሰው ሄሊኮፕተሩ መሬት ወርዶ እንዲከሰከስና እንዲፈነዳዳም ያደርጉታል። እንግዲህ እንዲህ እንዲህ እያለን የዚህኛው ሙቪ ማገባደጃ ትዕይንቶች ላይ ተቃርበናል ሁላ ውጥንቅት ከተፈጠረም በኋላ የአሜሪካን ፕሬዝዳንትም ጣልቃ ገብቶ የሀገሪቷ መከላከያዊ ሰራዊትም ወደ አይደሆም ከተማም እንዲሄዱም አድርጎ የከተማው ነዋሪዎችም ከከተማው እንዲወጡ ቢደረጉም አንበጦቹ ግን የመከላከያ ሰራዊት ላይም ጥቃት ከፍተው በደቂቃዎች ውስጥም ሁሉንም ወታደሮች ጸጥ ያደርጓቸዋል። ግሬግም ከፕሬዚዳንቱ ጋር ተነጋግሮ ከዚህ በኋላ ያላቸው አማራጭ ዩቲ 66 ኬሚካልን መጠቀም ብቻ እንደሆነም ሲናገር ክሎትም እያስቆመው አንበጦቹ እኛ ላይ ጥቃት ያልፈጸሙትና ያልገደሉን እኔና ቪኪ ኦርጋኒክ የሆኑ ምንም አይነት ኬሚካል ያልተቀላቀለባቸው ምግቦች ብቻም ስለምንመገብ ነው አንበጦቹ ኦርጋኒክ ነገር ይጠላሉ በተቃራኒው ደግሞ ኬሚካል ይወዳሉ እያለ ለግሬክም እሱ ሌላ መፍትሄ እንዳለውም ተናግሮ ግሬክም ያን እንደሰማ ለጥቂት ሰዓታትም ቢሆን ዩዲ 66 ኬሚካልን ከመርጨትም ይቆጠባል ክሎትም ሁሌ የጸረተባይ ኬሚካል ወደሚወስድበት ቦታ ማምርቶ ኦርጋኒክ የሆኑ ተባዮችን በመያዝ ጀቱን ተጠቅሞ ያንን ጸረተባይ ሙሉ ከተማዋም ላይ ከላይ ወተታችም ይረጫል በዚህም ተሳክቶለት የነበሩትን አንበጦችም እየገደለ መሬት ይዘረጋግፋቸዋል እሱም በደስታ እየጭበ ቢደሰትም ደስታው ብዙም አልዘለቀለትም ነበር ሁለት ብዛት ያላቸው የአንበጣ መንጎችም ወደ ከተማው ሲመጡም ተመልክቶ ኦርጋኒክ ጸረ ተባዩም ስላለቀባቸው ለእርዳታም እንዲሆናቸው ከነቪኪ ጋር በመሆን ወደ ሳይሎጂን ምርመራም ጣቢያም ያመራሉ። የምርምር ቦታው አመራር የሆነው ጌሪም እነሱ ከመምጣታቸው ቀደም ብሎ ራሱን ከተጠያቂነት ለማዳን በመኪናው ለመሸሸም ሲሞክር የአንበቶቹ መንጋም እሱ ጋር ደርሰው ወረውትም ይገሉታል መለው እነ ቪኪም ራስ ጋር ደርሰው እርዳታውንም ጠይቀውት እሱም የእሱና የጌሪ ጥፋት መሆኑንም አምኖ ሊተባበራቸውም ተስማምቶ ፌርሞነስ የተባለውን ኬሚካልም ተጠቅመው አንበጦቹን እየመሩ ወደ ምርምር ጣቢያው ድንኳን ውስጥም ካስገቧቸው በኋላ ቦታውንም አፈነዳድተው ሙሉ አንበጦቹን ማጥፋት እንደሚችሉም ይናገራል ሎትም በሐሳቡ ተስማምቶ በጀቱም ፌርሞኖስ የተባለውን ኬሚካልም ተሸክሞ እየረጨ አንበጦቹን እየመራ ወደ ድንኳን ውስጥም ካስገባ በኋላ አንበጦቹ ላይም ዘግተውባቸው የተጠመደውን ፈንጂም ሊያፈነዱት ቢሞክሩም በአንበጦቹ ሳቢያ ሲግናሉ አልሰራም ብሎም ያርፏል ራስም በዚህ ጊዜ በሆኔ ፈንጁን ራሱ እንደሚያፈነዳውም ተናግሮ በልጁ ቪኪም አይሆንም ቢባልም እሱ ግን መስዋዕት ለመሆን ቆርጦም ተነስቶ በድፍረት ወደ ፈንጂ ቦታም አምርቶ በራሱ አፈንድቶት አጥፍቶ ጠፊም ይሆናል በስተመጨረሻም ትዕይንቶቹ ላይ አንበጦቹ በሙሉ ተወግደው ክሎትም በደስታ ከፍቅሩ ቪኪጋም ተገናኝቶ ሲተቃቀፍ ለእኛም በመስላችን በአንድ ከባድ መኪና ላይ የተጫኑ ብዛት ያላቸው ሌሎች አንበጦች ደግሞ ለሌላ ምርምር ወደ ሌላ ምርምር ጣቢያም ሲወሰዱ ያሳዩናል። እና እንዴ ነው ፊልም ወዳጆች ፊልሙ ተመቻቹ በእርግጠኝነት ወዳችሁታል በቀጣይም በሌሎች ሙሉ ፊልሞች እንድንመለስ ይቺን ቪዲዮ ላይክ ማድረጋችሁን እንዳትረሱ